وقل جاء الحق وزهق الباطل إن الباطل كان زهوقا. ስለዚህ ሀቅ አንድና አንድ ብቻ ነው፣ በዛች ሀቅ ላይ ብቻ ነው ልንሰባሰብ የሚገባ። አባሽ ስንት አመት ሆኖ ከመጣ? 1400 እና እንደማትሉኝ መቼ ስንት አመት ሆኖ ከመጣ? እኮን ስንት አመት ሆኖ ከመጣ? ግብጽ ውስጥ 1928 አይደል? ተብሊግ ስንት አመት ሆኖ ከመጣ? ለምን መጡ? ለምን መምጣት አስፈልጋቸው? እስልምና አዲስ አትፈልጉ? አ እንዴ ኢኮኖሚ ያስይዘው። ንግግር ሁለት አይነት ነው። ንግግር ሁለት አይነት ነው። ሊሳኑል ሃል ወሊሳኑል መቃል። በመላስህ የምትናገረውና በተግባርህ የምትሰራው። አንድ ሰው ቢድዓ ሲሰራ እስቲ ምን ይያለ ነው ንገሩኝ። ቢድዓ ሲሰራ ቢድዓ ያ እርኩሱ መጥፎ ካላህ የሚያርቀው የነብዩን ሱና ድብጥ ማጡን የሚያጠፋውን ሲሰራ ምን ይያረገ ነው? ወይ ጃሂል ነው ሙፍቲም ተብሎ ቢቀመጥ ማለት ነው። ለምንድነው ጃሂል ነው ምንለው? የሱናን ውበት አላየማ። ወይ ደግሞ ምን ይያለ ነው በተግባሩ በመላሱ ካለው ይከፍራል። ነብዩ ሰለላሁ ዐለይሂ ወሰለም እና ሱሐባዎች ያላሟሉት ነገር አለ? እኔ ላሟላ ይያለ ነው አይደለም? መቼ ነው ሞቱት ረሱል ሰለላሁ ዐለይሂ ወሰለም? እናስተውሰው አስዲቁል አክበር አቡበክር ማለት ነው። ይሁንስ ንግግር ሲናገሩ ሰማቸው እሱ አለቀሰ። ሌሎቹ አልገባቸው። ባሪያውን አሉ ረሱል ሰለላሁ ዐለይሂ ወሰለም ነው የሚያወሩት። አላህ አንድን ባሪያ አስመረጠው ከዱንያና እሱ ዘንድ ካለው ባሪያው እሱ ዘንድ ያለው መረጣል። فديناك بأبوائنا وأمهاتنا وأموالنا يا رسول الله يا لالكسا غرموچو انظروا هذا الشيخ ابو بكر بذا ساعات شماغلي هوال مندوم ياسلقسو بلن تتقاقومنبت يلال امام البخاري لا يتاغنيو عله كذا بوحالا اوقن يلال ابو بكر كبولاتشنم بلاي اواقي مهونون النبي صلى الله عليه وسلم هو المخير عندي مرطو يتعززوت ከአላህና ከዱንያ እሳቸው ናቸው። ከዛ ወዲያው ምን ወረደ? አልየውማ አክመልቱ ለኩም ዲነኩም። ከዛ አረፋ ላይ 124 ሺህ ሰሃባ ሰብስቦ ምን አለ? አላደረስኩም ወይ ብለዋል አላሉ? ነሻዱ አንደከ የሁሉ ላይ አላቸው። ተመልከት እንመሰክራለን አንተኮ ማን ውድ ሰው በልክት ሪሳላ ከአላህ የተሰጠህን በጠቅላላ አድርሰሃል وأديت الأمانة أمانهن أوردهن ونصحت الأمة أمه دم نصيحة درجهن حق نجرهن بعد إلهم أسوقهن ودي جنة ما يقربون بتك لعله هون نجرونا ودي سات ميوس دو هون نستنك كونا كذا من قالوا الجاتشون ودلي وديت وديت أروديت الله هيثني الله هو من نيد بطولة تينو عرس السنة ከሰማያት በላይ እጃቸውን ጣታቸው እንዲጠቆሙ አላህ ሆይ መስክርልኝ አለ። አላህ ሆይ መስክርልኝ። ስለዚህ አሁን በዚሁ ደግሞ ንግባ አይደል? ወደ አህባሾቹ ሹባ ወደ ሱፊዎቹ ሹባ ባስማው ሲፋት ድንበር ስለሳቱትና መንገድ ስተው ስለጠመሙት። ጠማሞች ስንል መቼም ከመሬት ተነስተን መሆን የለበትም። በጌታችን ማንነት ላይ ነው እነሱ እየተናገሩ ያሉት። رسول صلى الله عليه وسلم من قال عند باريا اجون وده جيتاو اتلو ستين مالا اجون وده جيتاو اهنا سامر الله ده مبت آم يفر الله يحجن بادو اجم ملسا يا سبحان الله اجات وليت نو اليو نينا كتاتش ميلم كلاي ميلم كغون ميلم ቴኒስ ተጫዋች ኮኑ የሚመስሉ እንዴት ነው ምሱ ጋር ዱዓ እንዴት ነው ዋክ ወዴት ነው ወዴት ነው እጃችንን ምናነሳው ወዴት ወደ ሰማይ ጭንቅ ጥርብ ሲለ እጅን ዘርግተ ቢስሚላሂ الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله وعلى اله وصحبه ومواله اللهم لك الحمد انت نور السماوات والارض ولك الحمد فرج የት ያለው እንጌታ ሙጥኝ ብለ ከሰማያት በላይ ያለው
ከአርሽ በላይ ያለው። ሌላው ዘይነብ ምን ሊሏት ነው? ዘይነብማ ከረሱል ሰለላሁ ዐለይሂ ወሰለም ሚስቶች ውስጥ አንዷ የሙእሚናን እናት ምን ብላይ ተናገረች? ኢማሙ ቡኻሪ ነው የዘገበው። ይሄንንስ እንዴት ደይፍ ያረጉት ይሆን? ዛሬ ነሽ ደፋሩ ስለ ሐዲስ ዕውቀት የላቸው ካነሱ ጋር ማተይደውን ሲያገኝ ደይፍ ነው ይላሉ። የነብዩ ሰለላሁ ዐለይሂ ወሰለምን ሐዲስ ከመሬት ተነስቶ ያለ ዕውቀቱ የሚያቦካው የሚጫወትበት ያለ ማያቀውን የሚናገር በጠቅላላ አሳቸው ላይ የሚዋሽ መቀመጫው እሳት ሆነ። ለአላህ ትእዛዝ ምን አለ ጅግር ቢሰጡ? ዘይነብ ምን ትላለች? የተቀሩት የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ላይ ምን ስታደርግ ራሷን ስታወድስ እናንተን የዳሯችሁ እናትና አባቶቻችሁ ናቸው። ሐፍሳን ለረሱል ሰለላሁ ዐለይሂ ወሰለም የሰጣት ማን ነው? ዑመር አባቷ። አይሻን ለረሱል ሰለላሁ ዐለይሂ ወሰለም የሰጣት ማን ነው? አቡበከር አባቷ። ዘይነብንስ ምን ትላለች? ከሰባት ሰማያት በላይ ያለው ያ ሱብሃንአላህ አርራህማን ለርሶ ዳሪ። ምንኛ ያማረች ሴት ናት በአላህ እናታችን ረዲየላሁ ዐንሃ። ወሃቢ ናት? ወሃቢ ነው አይደል የሚሉት? አላህ ውሃ ያጠጣቸው፣ ያንን ድርቅ ያለ ልባቸው ይጠብላቸው፣ ያንን ኩፍር ያንሳላቸው። እነሱ እንዳላሲዝ አሸባሪ ብዬ እኛስ ምን እንላለን? اللهم اهدهم እንላለን ነው አይደለም? እኛ አላህ ይምራቸው ብለን አቁ እንናገራለን። እንዳላዚዝ የውመል ቂያማ የውመል ቂያማ እኔ ግዛቴ ማን ነው? ምን አርሽ ለፈርሽ? አረ ንገረኝ እስቲ ከአርሽ እስከ ፈርሽ ማን ነው ግዛት? የጌታችን ያላህ ሱብሃነ ወተዓላ ማንንም የማያሸንፈው እሱ ላይ ተመክተን እንከሳከሳለን። መከራውን ቢደርስ ችግሩን ቢደርስ አላህ የወሰናት ብቻ ነው የምትደርስበት። ሐቁ ግን ይነገራል። ቀጥል ኢስራ ወልሚዕራጅ እነሱ መውሊዱን ያከብሩታል። ሱብሃንአላህ ቢዳው እኛ ደግሞ አላህ ከአርሽ በላይ ለመሆኑ ማስረጃ እንጠቅስበታለን። ይሄንን ሐዲስ እነሱ የሚዕራጅ መውሊድ ይላሉ፣ እኛ ደግሞ አላህ ከአርሽ በላይ ነው ይሄው በዚህ መውሊድ ያላችሁ ቢዳአችሁን በምትሰሩበት ሐዲስ እንላለን። ቡኻሪና ሙስሊም በዘገቡት ረሱል ሰለላሁ ዐለይሂ ወሰለም ረጅም ነው ሐዲሱ። የት ሄዱ? ሰባት ሰማያትን አቋርጠው በየሰማዩ ያሉ ነብዮችን እየተዋወቁ ሄዱ። ከዛስ ከጌታቸው ከአላህ ሱብሃነሁ ወተዓላ ሰላትን 50 ሲሆን ተቀብለው ወረዱ። የት? ሰባትን ወረዱ። ወረዱ ማለት ወረታች ነው። ወረዱ። ከዛስ ስድስተኛው ላይ ማንን አገኙት? ሙሳ አለይሂ ሰላም። ጌታ ያ ሱብሃንአላህ ጌታ በምን አዘዘህ? ይሄን በምንድን ነው የሚረዱት? እነሱ ሌላ ኮምፓይለር አላቸው እንዴ? በኮምፒውተር ሳይንስኛ ኮምፓይለር የምንለው ነገር ነበር፣ ገልብጦም ያስረዳ ማለት ነው። ጌታ የት ሄደው የተቀበሉት? ከሰባት ሰማት በላይ 50ውን ተቀብለው የመጡበት ጌታ በምን አዘዘ? እሳቸው ምን አሉ? በ50 ሰላት አዞኛል። ተመለስ ወደ ጌታ። ተመለስ ወዴት? ወደ ጌታ። አስቀንስ። ኡመቶች አይችሉትም። በኒ እስራኤሎች ሞክሬያቸዋለሁ፣ አልቻሉትም። ሰላት ስንት እስኪደርስ ድረስ በአሰጋገድ 5 በአጀር 50 ሆኖ እስኪቀመጥ ድረስ ወደ ጌታቸው ሲሄዱ ሲመለሱ የትንክተተው ይሄ የትንክተተው